አርዕስተ ዜና። የተባበሩት መንግስታት ድርጅት ተመድ ለመንግስት ጥሪ አቅርቧል። ጎንደር ዩኒቨርሲቲ ክስ መስርቷል። አሳሳቢው የነዳጅ ዋጋ ጭማሪ ጉዳይ። በኦሮሚያ አሁንም ቀውስ መኖሩ ተረጋግጧል። በስልጤ ዞን ቃጠሎ ደርሶባቸው የነበሩ የሃይማኖት ተቋማትን በተመለከተ የወጣ አዲስ መረጃ አለ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ተመልካቾች እንዲሁም ተከታታዮች እንደምን አላችሁ? ቀደም ብዬ አስደመጥኳችሁን ጥብቅና መደመጥ ያለባቸውን መረጃዎች ጨምሮ ሌሎችንም አዳዲስ እና እናንተ ልታደምጧቸው ይገባል የምንላቸውን መረጃዎችን አካተን በአሁኑ መረጃ ወጃችን ልናስደምጣችሁ ወደድን። አብራችሁን ቆዩ። በቀዳሚነትም በኢትዮጵያ በቅርቡ በተከሰቱ የሃይማኖት ግጭቶች ላይ መንግስት ገለልተኛ፣ ግልጽ እና ጥልቅ ምርመራ እንዲያደርግ የተባበሩት መንግስታት ድርጅት ተመድ አስታውቋል። ከሰሞኑን በሙስሊሞችና በኦርቶዶክስ ክርስቲያኖች መካከል በተፈጠሩ ግጭቶች ቢያንስ 30 ሰዎች መሞታቸውንና እንዲሁም ከ100 በላይ ግለሰቦች ላይ የአካል ጉዳት መድረሱ በእጅጉ እንዳሳዘናቸው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት ገልጸዋል። በጎንደር የተነሳውን ግጭትም ተከትሎ ሁኔታው በተለያዩ ክልሎች ወደሚገኙ ከተሞችና ወደ ዋና ከተማዋ አዲስ አበባ የተዛመተ ይመስላል ብለዋል ኮሚሽነሯ በተቋማቸው ድረገጽ ባሰፈሩት መግለጫ። በጎንደር 2 መስጊዶች እንደተቃጠሉና 2ቱ ደግሞ በከፊል መውደማቸውን መረዳታቸውንም ኮሚሽነሯ በዚሁ መግለጫቸው ላይ አስፍረዋል። የጎንደሩንም ግጭቶች ተከትሎ በተከሰቱ አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን 2 የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለው እንዲሁም 1 ግለሰብ ተደብድበው መገደላቸውንና 5 ቤተክርስቲያኖች ተቃጥለዋልም ብለዋል። በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከት መኖራቸውንም አስፍረዋል። በደባርቅ ከተማ ሚያዝያ 20 ቀን 2014 ዓ.ም 2 መስጂዶች እንደተቃጠሉ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። ለሰዎች ሕይወት መጥፋትና ለእምነት ተቋማት መውደም ጥፋተኛ የሆኑ ግለሰቦች በሕግ እንዲጠየቁ ማድረግ ተጨማሪ ጥቃቶችን ለመከላከል አስፈላጊ እርምጃም እንደሆነ አጽንኦት ሰጥተዋል። ከነዚህ ሁከቶች ጋር በተያያዘ ቢያንስ በ4 ከተሞች ከ578 የማያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማስታወቁም በመግለጫው ሰፍሯል። በቁጥጥር ስር የዋሉት ግለሰቦችም የፍርድ ሂደታቸው ያለ አድሎና የዓለም አቀፉን የሰብአዊ መብት ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆንም ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከልም መንግስት ተጎጂ ህብረተሰቦችንና ከጥቃቱ የተረፉ ግለሰቦችን ትርጉም ባለው መልኩ ባሳተፈ ለእነዚህ ሁከቶች መፍትሄ መስጠት እንዳለበትም መልእክታቸውን አስተላልፈዋል። በጎንደርና ሌሎችም ከተሞች ላይ ከተነሱ ግጭቶች በተጨማሪ ሚያዝያ 24 ቀን በአዲስ አበባም በኢድ ሰላት ወቅት ግርግር ተነስቶ የነበረ ሲሆን ከዚህም ጋር ተያይዞ ግንባር ቀደም ተሳታፊ የነበሩ 76 ግለሰቦች በቁጥጥር ስር መዋላቸውን መግለጹም ይታወሳል። በዚህም ሁከት በጸጥታ አካላት ላይ የአካል ጉዳት እንዲሁም በህዝብና በመንግስት ተቋማት ላይም ጉዳት ደርሷል ነው የተባለው። ጎንደር ዩኒቨርሲቲ በስም ማጥፋት ቢቢሲን መክሰሱን አስታውቋል። ቢቢሲ ጎንደር ዩኒቨርሲቲ ከአማራ ክልል ጸጥታ ኃይሎች ጋር በመተባበር በምዕራብ ትግራይ የተገደሉ የትግራይ ተወላጆችን አስክሬኖች በዘዴ አስወግዷል በማለት ያወጣው ዘገባ የተሳሳተና ሆን ብሎ ዩኒቨርሲቲውን ስም የማጠልሸት ድርጊት ነው ሲል ዩኒቨርሲቲው ለቢቢሲ የምስራቅ አፍሪካ ቢሮ በጻፈው ደብዳቤ ላይ ከሷል። ዩኒቨርሲቲው ቢቢሲ ዘገባውን እንዲያስተባብል ዘጋቢውን ሉሲ ካሳን እንዲመረምር፣ የምንጮቹን ተአማኒነት እንደገና እንዲያጣራና ለዘገባው የተከተለውን አካሄድ እንዲፈትሽ ጠይቋል። ዩኒቨርሲቲው ቢቢሲ በሐሰት ሊያጠለሽ የፈለገው በወልቃይት ጠገዴ ጠለምት ህወሓት በሺዎች የሚቆጠሩ አማራዎችን ለዓመታት እየገደለ በጅምላ እንደቀበረ በሳይንሳዊ ጥናት የደረስኩበትን መረጃ ነው ብሏል። በሰሜን ወሎ የወደሙ ዩኒቨርሲቲዎችና የትምህርት ተቋማትን ጥገና ስላልተደረገላቸው ትምህርት መጀመር እንዳልተቻለ ተገልጿል። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኘው
በዋ አንደኛ ደረጃ ትምህርት ቤት በህዋት ሙሉ ለሙሉ እንደወደመና ጥገና ስላል ተደረገለት ትምህርት መጀመር እንዳልተቻለ አዲስ ማለዳ አስነብባለች። ተቋሙ በህዋት ከፍተኛ ደረጃ ጥቃት እንደደረሰበትና ጥገና ስላል ተደረገለት ትምህርት መጀመር እንዳልተቻለ የበዋ አንደኛ ደረጃ ትምህርት ቤት ሱፐርቫይዘር ሞላዋሴ ተናግረዋል። አቶ ሞላ አክለውም ሌሎች ትምህርት ቤቶች ትምህርት እንዳስጀመሩ ጠቁመው በዋገን መጀመር እንዳልተቻለና እስካሁን ጥገና እንዳልተጀመረለትም ነው ያብራሩት። በሌላ በኩል በጦርነቱ ምክንያት በወደሙና ጥገና ባልተደረገባቸው ትምህርት ቤቶች የመማር ማስተማር ሂደቱ አስቸጋሪ በመሆኑ በትምህርት ገበታ የሚገኙ ተማሪዎች ቁጥር እያሽቆለቆለ መሆኑንም ተመላክቷል። በኮንሶ ዞን በጸጥታ ችግር የ2013 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ተፈትነው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች በድጋሚ እንዲፈተኑ መወሰኑን የኮንሶ ዞን ኮሙኒኬሽን አስታውቋል። መምሪያው ይህን ያሳወቀው የክልሉን ትምህርት ቢሮ ዋቢ በማድረግ ነው። ተማሪዎቹ ድጋሚ እንዲፈተኑ ውሳኔ የተላለፈው ለኢፌድሪ ትምህርት ሚኒስቴር በቀረበ ቅሬታ ሲሆን ተፈታኝ ተማሪዎች ከወዲሁ ለፈተናው እንዲዘጋጁም ጥሪ ቀርቧል። በኮንሶ ዞን አካባቢ ከ2011 ዓ.ም ጀምሮ በጸጥታ ችግር ምክንያት ተማሪዎች በሙሉ ቀልባ ቸው አልተማሩም። የ2013 ትምህርት ዘመን የ12ኛ ክፍል ተማሪዎች ከተፈተኑ 824 ተማሪዎች መካከል 51 ተማሪዎች ብቻ ዩኒቨርሲቲ የገቡ ሲሆን 773ቱ ወደ ዩኒቨርሲቲ ማለፍ አልቻሉም። እኚሁ 773 ተማሪዎች ናቸው በድጋሚ የ12ኛ ክፍል ፈተና እንዲወስዱ እድል የተመቻቸላቸው። ከዚህ ቀደም ትምህርት ሚኒስቴር በተለያዩ ችግር ውስጥ ሆነው ፈተና ተፈትነው ውጤት ያልመጣላቸው ተማሪዎች ከ2014 ዓ.ም ተፈታኞች ጋር በድጋሚ እንዲፈተኑ ውሳኔ ማሳለፉ ይታወሳል። የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 20 ቀን 2015 ዓ.ም በኋላ ይሰጣል ተብሎም ይጠበቃል። መረጃውን ከኮንሶ ዞን መንግስት ኮሙኒኬሽን ጉዳዮች መምሪያ ነው ያገኘነው። የትራንስፖርት አገልግሎቱን በሚያስተጓጉሉ አሽከርካሪዎች ላይ እርምጃ እንደሚወሰድ ተገልጿል። ከነዳጅ ዋጋ ማስተካከያ ጋር ተያይዞ አገልግሎቱን በተገቢው መንገድ በማይሰጡ የህዝብ ትራንስፖርት አገልግሎት ሰጪዎች ወይንም የትራንስፖርት አገልግሎት በሚያቋርጡ ተሽከርካሪዎችና አሽከርካሪዎች ላይ እርምጃ እንደሚወሰድ የአዲስ አበባ ትራንስፖርት ቢሮ አስታውቋል። የቢሮው የኮሙኒኬሽን ጉዳዮች ዳይሬክተር በጸገነት አበበ እንደገለጹት ማንኛውም የህዝብ ትራንስፖርት አገልግሎት ሰጪዎች ሸገር የብዙሃን ትራንስፖርት ድጋፍ ሰጪዎችን ጨምሮ በተመደቡበት የስምሪት መስመር በመገኘት በተቀመጠው የታሪፍ መጠን ብቻ አገልግሎቱን መስጠት ይገባቸዋል። በጥናት መመለስ የሚገባቸው ጉዳዮች ካሉም ቢሮው አሰራሩን በመፈተሽ በሂደት ምላሽ ይሰጣለው ብሏል። በሸገር የብዙሃን ትራንስፖርት አገልግሎት በኪራይ ውል አገልግሎት የሚሰጡ ድጋፍ ሰጪዎች ከቢሮው ጋር በገቡት ውል መሰረት የትራንስፖርት አገልግሎት የማይሰጡትን ቢሮ ከስምምነት ውል ውጪ እንደሚያደርጋቸው አውቀው ወደ ነበሩበት መስመር በፍጥነት እንዲገቡና ስራቸውንም እንዲሰሩ ከቢሮው ጥሪ ተላልፎላቸዋል። ከነዳጅ ዋጋ ጭማሪ ጋር ተያይዞ ህብረተሰቡን ከታሪፍ በላይ በሚያስከፍሉ፣ መስመር በሚያቋርጡ፣ የመስመር ታፔላ በማይሰቅሉና ወይንም ደግሞ ከእይታ ውጭ በሚያደርጉ፣ ታሪፍ በማይሰቅሉ ተሽከርካሪዎችን ከተፈቀደላቸው አገልግሎት ውጪ የሚያውሉ የህዝብ ትራንስፖርት ሰጪ አሽከርካሪዎች ካሉ ከወዲሁ ጥብቅ ጥንቃቄ በማድረግ ስራቸውን በተገቢው መንገድ እንዲያከናውኑም ጠይቋል። ቢሮ ህግና መመሪያዎችን እንዲሁም ደግሞ ሌሎች ጉዳዮችንም ተከትለው በማይሰሩ የህዝብ የትራንስፖርት አገልግሎት ሰጪ አሽከርካሪዎች ላይ የማያዳግም እርምጃ እንደሚወስድ ማስታወቃቸውንም ቢቢሲ ነው የዘገበው። ህብረተሰቡ ለአላስፈላጊ ወጪና እንግልት እንዳይዳረግ ከሚመለከታቸው ባለድርሻ አካላት ጋር እንደሚሰራም የአዲስ አበባ ትራንስፖርት ቢሮ ገልጿል። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉምዝ ክልል ከካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500,000 የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። ማርየፋንታው ተጨማሪ አለው።
በምዕራብ ኦሮሚያ ያለው የጸጥታ መዘናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው የኦቻ ሪፖርት በቤንሻንጉል ጉምዝ ክልል ካማሼ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስት ጊዜ መፈናቀላቸውን አመላክቷል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። የሰራተኞች ትንኮሳን እገታን ጨምሮ የተለያዩ ጥቃቶች ይደርስባቸዋል ብለዋል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመ ወሌቃ ከምዕራብ ወለጋ 11,000 ሰዎች፣ ከምስራቅ ወለጋ ከ16,000 በላይ ሰዎች እንደተፈናቀሉ ይናገራሉ። የጸጥታ ችግር ባለባቸው አካባቢዎች የጸጥታ ኃይል ከለላ እየሰጠ እርዳታ ለማድረግ እየሞከረ እንደሆነም ተናግረዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸው አካባቢዎች ሂደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይጋለጡ የማድረግ ስራ እየሰሩ እንደሆነ ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉም ገልጸው ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎች ለመታደግ በያሉበት የነፍስ አድን ስራ እየሰራ ነው ብለዋል። ባለፉት 3 ዓመታት በምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ዓ.ም ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሃን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡ የሚታወስ ነው። የሲሚንቶ ፋብሪካዎች አከፋፋይ ወኪሎቻቸውን ከግብይት ስርዓቱ እንዲያስወጡ ታዟል። ንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ፋብሪካዎች ምርቶቻቸውን የሚያከፋፍሉላቸውን ወኪሎች ወይንም ኤጀንት ተብለው የሚጠሩትን አካላት ከገበያ ስርዓት ውስጥ አስወጥተው ምርታቸው በቀጥታ እንዲሸጡ ታዟል። ሚኒስትሩ ለ10 የሲሚንቶ ፋብሪካዎች በጻፈው ደብዳቤ ፋብሪካዎቹ ያስወጧቸውን የሲሚንቶ አከፋፋይ ኤጀንቶች ብዛትና ስም ዝርዝር በደብዳቤ እንዲያሳውቁም አሳስቧል። ባለፈው ሳምንት ሐሙስ ሚያዝያ 21 2014 ዓ.ም የተጻፈውና በሚኒስትር ዴታ ሐሰን መሐመድ የተፈረመው ደብዳቤ በሲሚንቶ ፋብሪካዎች በኤጀንትነት ተመልምለናል የሚሉና የጅምላ ንግድ ፍቃድ የያዙ ነጋዴዎች ሲሚንቶን ለሌሎች ጅምላ ነጋዴዎች እየሸጡ ስለመሆናቸው መታወቁን ያስረዳል። ይህም ጅምላ ከጅምላ የሚደረግን የጎንዮሽ ንግድ የሚከለክለውን የንግድ ምዝገባና ፍቃድ አዋጅ ቁጥር 980/2008 እንደሚጥስ በደብዳቤው ላይ ተገልጿል። ስለሆነም ፋብሪካዎቹ ደብዳቤው ከደረሳቸው ቀን ጀምሮ የሲሚንቶ አከፋፋይ ኤጀንቶችን አስወጥተው ለሚኒስትሩ እንዲያሳውቁ ታዘዋል። ሪፖርተር አነጋገርኳቸው የሚላቸው የንግድና ቀጠናዊ ትስስር ሚኒስትር ዴታው አቶ ሐሰን ሚኒስትሩ ሲሚንቶ ላይ ያለውን የግብይት ሰንሰለት ለማሳጠር እየሰራ መሆኑን ገልጸው ኤጀንቶች የግብይት ሰንሰለቱን ከሚያራዝሙት አንዱና በሕግም የማይደገፉ መሆናቸውን አስታውቀዋል። አክለውም ከአሁን በኋላ ሲሚንቶን ለማከፋፈል ኤጀንቶችን የሚጠቀም የሲሚንቶ ፋብሪካ ከተገኘ ጥብቅ የሆነ እርምጃ እንደሚወሰድም ነው የተገለጸው። በስልጤ ዞን የሃይማኖት ተቋማትን መልሶ ግንባታ እንደተጀመረ ታውቋል። በስልጤ ዞን በቅርቡ ቃጠሎ ደርሶባቸው የነበሩ የእምነት ተቋማት መልሶ የመገንባት ስራ መጀመሩን የዞኑ መስተዳድር አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ግን ወደ ዞኑ እንዳልገባ በመከልከሌ መልሰው ይገነባሉ ስለተባሉ ቤተ ክርስቲያናት መረጃው የለኝም እያሉ ነው። ከሳምንታት በፊት በጎንደር የእስልምና ሃይማኖት ተከታዮች ላይ ደርሷል የተባለውን ጥቃት ተከትሎ በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ በሚገኙ ቤተ እምነቶች ላይ ጥቃት መፈጸሙ ይታወሳል። በየአካባቢዎቹ የተጀመሩ የተቃውሞ ሰልፎች ከወዲሁ ወደ ሁከት በማምራታቸው በአንድ የፕሮቴስታንትና በአራት የኦርቶዶክስ ተዋሕዶ ቤተ ክርስቲያናት ላይ በሙሉና በከፊል ጉዳት ደርሶ እንደነበር የጠቀሰው የስልጤ ዞን መስተዳድር አሁን ቤተ እምነቶቹን መልሶ ለመገንባት የሚያስችል እንቅስቃሴ መጀመሩን አስታውቀዋል። በዞኑ መስተዳድር ሰብሳቢነት በተቋቋመው የመልሶ ግንባታ ኮሚቴ አማካኝነት የጥሬ ገንዘብና የቁሳቁስ ሀብቶችን የማሰባሰብ ስራዎችን በማከናወን ወደ ስራ መግባቱን የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር አብደላ ገልጸዋል። የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዝዳንትና የዞኑ የሃይማኖቶች ህብረት ሰብሳቢ ሀጅ መሐመድ ከሊል በበኩላቸው መጥፎ ነገርን በመጥፎ መመለስ ስህተት እንደነበር በመጥቀስ የጠፋውን ንብረት ወደ ቦታው በመመለስ ላይ እንገኛለን ብለዋል። በስልጤ ዞን የወደሙ ቤተክርስቲያናትን መልሶ ለመገንባት በተጀመረው እንቅስቃሴ ዙሪያ
ዶቼ ቬሌ አነጋገርኳቸው የሚላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃዲያና የስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ህይወት ቀሲስ ንጉሴ ባወቀ በበኩላቸው ወደ ዞኑ እንዳልገባ በመከልከሌ መልሰው ይገነባሉ ስለተባሉ ቤተክርስቲያናት መረጃው የለኝም ብለዋል። በመጨረሻም ከወደ ደቡብ ሱዳን ወደ ተገኘው መረጃችን እናምራ። በተባበሩት መንግስታት ድርጅት የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር በዛሬው ዕለት እንዲጀመር እቅድ የተያዘለት ቢሆንም መከፋፈሎች አጋጥመዋል። በጥቅምት ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለመው ድርድር ላይ እንደማይሳተፉ በርካታ ፓርቲዎች እየገለጹ ነው። የተባበሩት መንግስታት ድርጅት የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጥምረት በሀገሪቱ ያሉትን ወታደራዊ ኃይል፣ የዲሞክራሲ ተሟጋቾችና የተቃዋሚ ፓርቲዎችን ለማደራደር ጥረት እያደረጉ ይገኛሉ። በድርድሩ አንገኝም ካሉት መካከል የሱዳን ባለሙያዎች ማህበር ኤስፒኤ፣ የሱዳን ኮሚኒስት ፓርቲ ኤስሲፒ እንዲሁም ደግሞ የሱዳን ኮንግረስ ፓርቲ ኤኤስኮፒ ይገኙበታል። አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስቱ ህጋዊ ለማድረግ የተደረገ ሙከራ ነው ሲሉ፣ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውን አቅርበዋል። አሜሪካ ሁሉም የሀገሪቱ ሲቪል እና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ይህንንም ሂደት በመጠቀም ዲሞክራሲያዊ ስርዓትንና ብሔራዊ መረጋጋትን እንዲያመጡ አሳስባለች። በሱዳን ዲሞክራሲያዊ ሽግግር ለማምጣትና የሲቪል አመራሩን ወደ ነበረበት ለመመለስ እየተደረገ ላለው ጥምር ጥረት ጠንካራ ድጋፍ ታደርጋለች ብሏል ከአሜሪካ በኩል የተሰጠው መግለጫ። ይህ በእንዲህ እንዳለ ከመቶ የሚበልጡ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የወጣቶችና የሴቶች ቡድኖች የሱዳንን ሉዓላዊነት እንዲከበር የሚጠይቅ ሰነድ ትናንት ሰኞ ፈርመዋል። በዋናነት የወታደራዊ ኃይሉ ደጋፊ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስትር እንዲሾሙም ጠይቀዋል። ክብራትና ክብራን የሚኒሊክ ቴሌቪዥን ተመልካቾች፣ ይህ ቻናላችን ሁለተኛው የሚኒሊክ ቴሌቪዥን ቻናል ነው። ኤምቲቪ ሚዲያ ይሰኛል። የተከፈተው ሚኒሊክን ካለ በቂ ምክንያት እየዘጉብን ስለተቸገርንና አሁንም ቢዘጉብን ከእናንተ ከተመልካች አድማጮቻችን ጋር የምንገናኝበት ቻናል እንዲሆን ታስቦ ነው። ስለዚህ የምትችሉ ሁላችሁም ሰብስክራይብ በማድረግና ያልቻላችሁም ደግሞ ላይክ፣ ሼር በማድረግ እንድትተባበሩና አብራችሁ እንድትቆዩ እንጋብዛለን። ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምድና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነጻ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ህዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቡና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን
እንደማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍረን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወድናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚሊሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል MTV Media and Entertainment የተሰኘ የከፈትን መሆኑን ያሳወቅን ዋናው ቻናላችን ማለትም ሚሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ ያሳወቅን ቻናሉን ሰብስክራይብ በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል ባከሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ሲያሜ MTV Media and Entertainment የሚባል ሲሆን ላይክ ሸርና ሰብስክራይብ በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየለቱ በማግኘት አብረውን ይጓዙ። የሚሊክ ቴሌቪዥን አስተዳደር።